አህጉሪቱ አፍሪካ ከሀገራቱ ቻይና ቻይናናህ ህንድ ያነሰ የህዝብ ቁጥር አላት ኡጋንዳዊው የፖለቲካ ሳይንስ መሁር ዶክተር ጁልየስ ኪዛ ታዲያ የእርዳታ ድርጅቶች እንደሚሉት ለአፍሪካ የህዝብ ቁጥር መብዛት ዋነኛው ችግር አይደለም ሲሉ ይሞግታሉ ችግሩ የዜጎች አቅምና ችሎታ ማነስ ነው ትኩረት ማድረግ ካለብንም እዚህ ላይ ሊሆን ይገባዋል ሲሉም አስቀምጧል የታላቁ መሪ ታጋይ መለስ ዜናዊ አምስተኛ ዓመት መታሰቢያን አስመልክቶ አቶ መለስ በሰፊው አዳብረውታል የሚባልለት ኢትዮጵያም የምትከተለው የልማታዊ ዲሞክራሲያዊ አስተሳሰብ ውይይት ተደርጎበታል የተለያዩ ጽሁፎችም ቀርበዋል የፖለቲካ ሳይንስ ምሁሩ ዶክተር ጁልየስ ኪዛ ሀገራዊ አቅም ሳይዳብር ተቋማትም የመወዳደር አቅም ላይ ሳይደርሱ በርን ለውድድር ክፍት ማድረግ ወይም ሊበራል የሆነ እይታን መከተል አደጋው የከፋ ነው ይላሉ እናቶች ከእርግዝና ወቅት ጀምሮ ልጆቻቸው እስኪጠነክሩ ድረስ ይንከባከባቸዋል ለጋ የሆነ ልጇን ከጠነከሩ ልጆቿ ጋር እንዲፎካከር የምታደርግ እየዋህናት የለችም ሀገራት ገና ለጋ የሆኑ ኢንዱስትሪዎቻቸውን ከዓለም አቀፍ ድርጅቶች ጋር እንዲፎካከሉ ይለቋቸዋል ይህ ፍጹም ስህተት ነው ብዙ ሰዎች እድገት ፖለቲካዊ ነው ይላሉ አቶ መለስ ዜናዊ ግን እድገት ጦርነትም ነው ልንጋፈጠው ይገባል ይላሉ እውነት ነው ልንጋፈጠው ይገባል ዶክተር ጁልየስ ሀገር የመወዳደር አቅም ላይ እንድትደርስ በቅድሚያ ለጋ የሆኑ ተቋማትን መጠበቅ ይገባታል ጠንካራ የሆነ የመሰረተ ልማትም ልትዘረግ ይገባል ሲሉ ሀሳባቸውን ይጠቀልላሉ የጠቅላይ ሚኒስትሩ የኢኮኖሚ አማካሪ የነበሩት አቶ ነዋይ ገብረ አብ ደግሞ ሀገር የእድገት መንገድን ልትይዝ የምትችለው መጀመሪያ ያላት አቅም ተለይቶ ሲታወቅ ነው ይላሉ የኢትዮጵያ ነባር አቅም ደግሞ አነስተኛ ማሳ ግብርና ነው መንገዶች መጀመር የነበረባቸውም ከዚሁ ከአነስተኛ ማሳ ግብርና ነው ባይ ናቸው አነስተኛ ማሳ ላይ መሰረት ማድረግ አሳማኝ የሚሆነው ያለን ጥሪ አቅም እሱ ሲሆን ነው አነስተኛ ማሳ ላይ የተሻለ ምርት ማግኘት እንችላለን ይህ ደግሞ የምንጠቀምባቸው ቴክኖሎጂዎች ይወስኑታል ከ20 ዓመታት በፊት በኢትዮጵያ በዋና ዋና ምርቶች በሄክታር በአማካኝ አስር ኩንታል ይመረት ነበር ከቅርብ ዓመታት በፊት በወጣ መረጃ ደግሞ በሄክታር ያለው ምርት ከ30 ኩንታል በላይ ሆኗል አነስተኛ ማሳ ግብርና ግን ሁሌም የኢኮኖሚ መሠረት ሊሆን አይችልም ወደ ገበያ ተኮር ግብርና መቀየር አለበት ለእሴት ጨማሪ ኢንዱስትሪዎች መጋቢ መሆን ይኖርበታል የዚህ ሁሉ መዳረሻ ጠንካራና እሴትን መጨመር የሚችሉ ኢንዱስትሪዎችን መገንባት ነው በልማታዊ ዲሞክራሲያዊ አስተሳሰብ በጤናማ የኢኮኖሚ እድገት ዜጎች የተሻለ ኑሮን እንዲኖሩ ማድረግ በትልቁ ይሰመርበታል ይህ የኢትዮጵያ መመሪያ የሆነ ለሌሎች የአፍሪካ ሀገራት ደግሞ አማራጭን ለጠቆመ ፍልስፍና አቶ መለስ ዜናዊ የአውሮፓውያንን ጫና ተቋቁመው ከፊት ሆነው የመሩ በሚል ይሞገሱበታል